የኢትዮጵያ ባህር ትራንስፖርት ና ሎጂስቲክስ አገልግሎት ድርጅት በስድስት ወራት ውስጥ 229 ያሁለትነጥብዘጠኝ ቢሊየን ብር ማግኘቱን አስታውቋል ከሁለት ሚሊዮን ሰባት መቶ ሺ ቶን በላይ ገቢና ወጪ ጭነቶችን በማመላለስ ገቢውን እንዳገኘ በማህበራዊ ስር ገጹ ያስታወቀው ድርጅቱ አንድ ሚሊዮን አምስት መቶ ሺ ቶን የሚጠጋው ገቢ ዕቃ የተጓጓዘው በራሱና በኪራይ መርከቦች እንደሆነ ገልጿል በጅቡቲ ወደብ በኩል ወደ ውጪ ከተላከው ወጪ ዕቃ ከሰባ አንድ በመቶ በላይ የሚሆነው በሀገር ውስጥ ታሽጎ የወጣ እንደሆነም ገልጾ ይህም እቃዎችን በሀገር ውስጥ አሽጎ የመላክ አገልግሎት እየጨመረ መምጣቱን የሚያመላክት ነው ብለል። በሌላ በኩል የኮቪድ-19 ወረርሽኝ በዓለም አቀፍ የንግድ እንቅስቃሴ ላይ በፈጠረው ተጽዕኖ ምክንያት አፈጻጸሙ ካለፉ ዓመት ጋር ሲነጻጸር ዝቅተኛ መሆኑን የጠቀሰው ድርጅቱ ለእነዚህና ሌሎች መሰናክሎች መፍትሄ ለመስጠት ኮንቴነሮችን በመግዛት ከአጋር የመርከብ ድርጅቶች ጋር የዋጋና የአገልግሎት ድርድር በማድረግ ላይ መሆኑንም ተናግሯል እስካሁን በሶስት መርከቦች መርከቦች 116 ሺ የአፈር ማዳበሪያ ማጓጓዙንና 60 ሺቶን ቶን የጫነችው አራተኛዋ መርከብም በሳምንቱ መጨረሻ ጅቡቲ ትደርሳለች ተብሎ እንደሚጠበቅም ጨምሮ ገልጿል ሰዎች ለሰዎች የተሰኘው ግብረሰናይ ድርጅት በያዝ ነው የፈረንጆች አመት በተለያዩ የኢትዮጵያ አካባቢዎች የ900 ሚሊየን ብር ፕሮጀክት መጀመሩን አስታውቋል ድርጅቱ በ40 ዓመታት ታሪኩ የመጀመሪያ ያለውን ትልቅ የገንዘብ መጠን ያለው ፕሮጀክት በተለያዩ የሀገራችን ክፍሎች ለሚተገብረው የተቀናጀ የገጠር ልማት ፕሮጀክትና ሰብዊ አገልግሎት ስራዎች የሚውል ሲሆን ለአካባቢ ጥበቃ ለንጹህ የመጠጥ ውሃ ለጤና ለሰው ሀብት ልማት ለስራ ድል ፈጠራ ለዕለት ደራሽና መልሶ ማቋቋም ስራዎች ገንዘቡን መበጀቱን ገልጿል በሰሜኑ የሀገራችን ጦርነት ምክንያት ለተፈናቀሉ ወገኖች ከ85 ሚሊዮን ብር በላይ መድበው የለት ድራሽ እርዳታና የመልሶ ማቋቋም ስራዎችን መስራቱን እንዲሁም ደግሞ የጤና ተቋማትን የመልሶ ግንባታ የመድኃኒትና የህክምና ግብአት ድጋፍ ማድረጉን ዛሬ በሰጠው ጋዜጣዊ መግለጫ ላይ አስታውቋል የተመሰረተበትን አባ ዓመት በማክበር ላይ የሚገኘው ሰዎች ለሰዎች ድርጅት በሀገራችን በቆየባቸው በእነዚህ ዓመታት በግብርናና የተፈጥሮ ሀብት ጥበቃ በንጹህ የመጠጥ ውሃ በመማሪያ ተቋማት ግንባታ ና። በሌሎች የበጎ ተግባሮች ለ6 ሚሊየን ኢትዮጵያውያን መድረሱንም ሰምተናል ዜናው የሪፖርተራችን የሰላማዊ ተሽፈራው ነው የ12ኛ ክፍል ተማሪዎች የዩኒቨርሲቲ መግቢያ ውጤት ትላንት ይፋ ተደርጓል በ2013 ዓ ም ይወሰድ የነበረው ነገር ግን በሀገራዊ ነባራዊ ሁነት ምክንያት ወደ 2014 ዓ ም የተዘዋወረው ፈተና በሁለት ዙር እንዲሰጥ የተደረገ ሲሆን በመጀመሪያው ዙር ከጥቅምት 29 እስከ ህዳር 2 ቀን 2014 ዓ ም አጠቃላይ ከ540 በላይ ተፈታኞች የዩኒቨርሲቲ መግቢያ ፈተናውን ወስደዋል ከጸጥታ ችግር ጋር ተያይዞ በመጀመሪያው ዙር ሳይፈተኑ ለቀሩ ወደ 54 የሚደርሱ ተማሪዎችም በተመሳሳይ ከጥር 24 እስከ 27 ቀን 2014 ባሉት ቀናቶች ሁለተኛ ዙር ፈተናው እንዲወስዱ የተደረገ ሲሆን አሁን በወጣ ውጤት መሰረትም ተፈታኞቹ ለዩኒቨርሲቲ መግቢያነት የሚያገለግሉ የትምህርት አይነቶችን አጠቃላይ አማካይ 50 በመቶ ከዚያ በላይ ነጥብ ማምጣት እንዳለባቸውም ተጠቁሟል ከተሰጡ የትምህርት አይነቶች መካከል ከሲቪክ ትምህርት ውጪ በሌሎቹ የትምህርት አይነቶች የተገኘ ውጤት መካተቱን ነገር ግን የሲቪክ ወይም የስነዜጋ ዜጋ ፈተና ውጤት በሁሉም ትምህርት ቤቶች የውጤት መመሳሰልና ግሽበት በማጋጠሙ ምክንያት የፈተና ውጤት ለዩኒቨርሲቲ መግቢያ መወዳደሪያነት ውድቅ ስለመደረጉም ተገልጿል እናም አሁን በሁለቱም ዙር የዩኒቨርሲቲ መግቢያ የወሰዱ ተማሪዎች የፈተና ውጤታቸውን በትምህርት ምዘናና ፈተናዎች አገልግሎት እንዲሁም ደግሞ በትምህርት ሚኒስቴር ዌብሳይት ና በሌሎችም በተቀመጡ ቀላል አማራጮች መመልከት እንደሚችሉ ከትምህርት ሚኒስቴር የማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል በሶማሌ ክልል የሚገኘው የግመል ቤተመጻሕፍት ወደ ዲጂታል ደረጃ እየተሻገረ መሆኑ ተገልጿል በክልሉ እንደ አውሮፓውያኑ አጣጠር ከ2010 ጀምሮ በክልሉ ያለውን የንባብ ባህል ለማዳበር ና ተደራሽ ለማድረግ በግመሎች ላይ እስከ መቶ የሚደርሱ መጽሕፍትን በመጫን በእያንዳንዱ መንደር ለሚገኙ አንባቢያን ለማድረስ እየተሰራ እንደሆነም ተጠቁሟል ይሁንና አሁን በሴቭ ዘ ችልድረን አማካኝነት በአካባቢው ለሚገኙ አንባቢያን ታብሌቶች በመስጠት ግመሎቹ ከዚህ በፊት ተሸክመው ይጓዙ የነበረውን በ በፀይ ብርሃን የሚሰበስብ ሶላር ፓኔል በመተካት በየአካባቢው በማዟዟር ታብሌቶችን ቻርጅ በማድረግ በርካታ ቁጥር ያላቸውን መጽሀፍት በቀላሉ ማንበብ እንዲችሉ ማድረግ መቻሉም ተገልጿል አሁን የመጣው ቴክኖሎጂ ቀደም ሲል የነበረውን ከፍተኛ ጉልበትና ጊዜ የሚፈጅ አሰራር ያስቀረና መጽሀፍትን በቀላሉ ወደ አንባቢያን ማድረስ ያስቻለ በመሆኑ በተጠቃሚዎቹ ዘንድ እየተወደደ የመጣ እንደሆነ ሴቭ ዘ ችልድረን በድረገጹ ላይ አስፍሯል